ነህ አይደለህም የሚለው ነገር ብቻ አይደለም የሚያነጋግረው። በመንግስት ደረጃ መጠየቅ የሚገባው ነገር መጠየቅ አይደለም። ግን ደግሞ ተጠይቆ ሰው በህይወት ከኖረ ለልጆች ለቤተሰቦች በሰላም ከኖርክ ታሰርም አትታሰርም እሱ ነው የሚጠቅም። ካለበለዚያ አንተን የሚያህል ባለስልጣን እንዴት እኛ አይደለም ብለን እንተዋ? ማንም ይመሰክራል። እርሱ መሆኑን ማንም ይመሰክራል። አሁን አንተ ማንኝ እያልክ ነው? የት ነው ትውልድ? እዛ ቤተሰብ አለ? ሚስት ልጆች ምናምን አለ? ልጆች አንዱ ምራ ነበር።